የእግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለ2009 ዓመተ ምህረት በሰላም አደረሳችሁ። የዓለም አቀፍ የእምነት ተልእኮ አገልግሎት መልካሙን ሁሉ እየተመኘ በፊታችን ከሴፕቴምበር 23 እስከ 26 በአይነቱ ልዩ የሆነ የመነጋገሪያ ኮንፈረንስ አዘጋጅቶ ሁላችሁንም በታላቅ አክብሮት ጋብዟችኋል። የዚህ ፕሮግራም ተጋባዥ እንግዶች የአገልግሎቱ መስራችና ባለራዕይ ፓስተር ሜሮን ወልደ ሐዋርያት ከካናዳ፣ ዘማሪት ሊሊ ከአሜሪካ እግዚአብሔር በሰጣቸው ጸጋ ያገለግሉናል። በእነዚህ የአገልግሎት ቀናት ውስጥ እሁድ ሴፕቴምበር 25 ከምሽቱ 12 ሰዓት ጀምሮ ሁላችንም በጉጉት እንጠብቀው የነበረው የዘማሪት ሰለሞን ይርጋ ቁጥር 3 የዘማሪ አልበም ተመርቆ ለሕዝብ ይቀርባል። በእለቱም ዘማሪት ሰለሞንና የዓለም አቀፍ የእምነት ተልእኮ አገልግሎት የመዘምራን ቡድን በደቡብ አፍሪካ ከሚገኙ የተለያዩ አብያተ ክርስቲያናት ዘማሪዎች ጋር በመሆን ከፍተኛ የአምልኮ ድግስ አዘጋጅተዋል። ሰላም ይብዛላችሁ እግዚአብሔር ቤተሰቦች። ቁጥር 3 ዝማሬ ተመርቆ የሚለቀቀው ሴፕቴምበር 25 2016 ነው። በዚህ ዕለት ሁላችሁም ተገኝታችሁ የደስታ የተካፋይ እንድትሆኑና ባዘጋጀነው የአምልኮ በዓል ላይ በአንድ ላይ እግዚአብሔር እንድናመሰግን እግዚአብሔርን እንድናመልክ ሁላችሁም በአክብሮት ተጋብዛችኋል። የሚጀምረው 12 ሰዓት ላይ ይሆናል። በዚያ ቀን እንገናኝ። ጌታ በነገር ሁሉ ይባርካችሁ። አሜን።